ጤና ይስጥልኝ። እንኳን ለኢትዮጵያን ጆይ በደህና መጣና ይስጥልኝ። እንኳን ለኢትዮጵያን ጆይ በደህና መጣችሁ። ግሪቲንግስ ዌልካም ቱ ኢትዮጵያን ጆይ። ግሪቲንግስ ዌልካም ቱ ኢትዮጵያን ጆይ። ዊ አር ኢን ግራንድ ሴንትራል ማርኬት፣ በትልቁ መካከለኛው መርካቶ ውስጥ ነው ያለነው። ይኸውም መርካቶ ከ1917 በፈረንጅ አቆጣጠር ጀምሮ የነበረ መርካቶ ነው። ብዙ ነገሮች ያሉበት በሱቅ ውስጥ እንደምናሳያችሁ። we are in Grand Central Market. This market was established in 1917 European calendar. It's a huge market. ግራንድ ሴንትራል ማርኬት፣ ትልቁ መካከለኛ ገበያ መርካቶ ማለት ነው። ከ1917 ዓመተ ምህረት በፈረንጅ አቆጣጠር ጀምሮ የነበረ አሁን ምስሉ ምን እንዳለ እንመለከታለን። የእኛ ቤተሰቦች እዚህ ገብተዋል። እስቲ እነሱንም በዛው እንመለከታለን፣ እናገኛለን። በዛው ግን ምግብ ቤቱ ስፍራ አብዛኛው ምግብ ቤት ይበዛል። ልዩ ልዩ አይነት ምግብ ቤቶች አሉ። አሁን ውስጥ ያለውን እየጎበኘ ነው። ብዙ ምግብ ያለው እዚህ የቃሪያ አይነት ብዙ ነገር አለ። ብዙ አይነት አሪ አይነት አለ። በቃ ያለ ነገር የለም። ድብልቅልቅ ያለ ነው ቦታ ነው። እዚህ ፍራፍሬ ይሸጣሉ። ፍራፍሬ ነው ያለው። የሌለ ምግብ የለም። እዚህ የጃፓኒዝ ይገኛል። ቤተሰቦቼን እያገኘኋቸው ነው። የልጅ ልጆቼም እዚህ ያሉ ጨዋታቸውን እያዩ ነው። እንዴት ነው? ወዳችሁታል? ፊልሙን በማድረግ ጊዜ እነሱ ደግሞ በአይስክሪም አይስክሪም ነው ማልቀ